የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነው እንጂ መብል ወይም መጠጥ አይደለም። ሮሜ 14 ቁጥር 17 ኢየሱስ ጌታ ነው። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነው እንጂ መብል ወይም መጠጥ አይደለም። ሰውን በመብል ወይም በመጠጥ የምትኮንኑ ሰውን እንደዚህ በላችሁ እንደዚህ አይበላም እንደዚህ አይጠጣም እንዲና እንዲ እያላችሁ የምትኮንኑ ሰዎች እሱ የእግዚአብሔር መንግስት ጉዳይ አይደለም። ኢየሱስ ክርስቶስ ሲናገር ምን አለ? ሰውን የሚያረክሰው ከውስጡ የሚወጣው ነው እንጂ ወደ ውስጥ የሚገባው አይደለም። ወደ ውስጥ የሚገባው ይሄ መብል መጠጥ ወደ ዳሬ ተመልሶ ይወጣል። ሰውን ግን የሚያረክሰው ምንድን ነው? ከሰው ከውስጥ ከልቡ የሚወጣው ይህ ነገር ነው። ዝሙት፣ ርኩሰት፣ ጣዖትን ማምለክ፣ መዳራት፣ እነዚህን የሚመስሉ ኃጢአቶች ናቸው ሰውን የሚያረክሰው አለ ጌታ ኢየሱስ ክርስቶስ። ስለዚህ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነው እንጂ መብል ወይም መጠጥ አይደለም። አሜን። እንግዲህ ደስ እንድንሰኝ ከፈለግን የእግዚአብሔር መንግስት መፈለግ ነው ማለት ነው። አስቀድማችሁ የእግዚአብሔር መንግስት ጽድቅና የእግዚአብሔርን መንግስት ጽድቁን ምን በሉ ፈልጉ። ሌላው ምን ይላችኋል? ይጨመርላችኋል ይላል እግዚአብሔር ቃል ሲናገር። ስለዚህ ኢየሱስ ክርስቶስ ነው ይህንን ስብከት የሰበከልን። እንግዲህ እሱ ያለውን ደግሞ እንሰማለን። የምወደው ልጄ እርሱ ነው እርሱን ስሙት ስላለ ጌታ እግዚአብሔር ስለ ልጁ ስለ ኢየሱስ ክርስቶስ ሲመሰክር፣ ስለዚህ ኢየሱስ ክርስቶስ ያለውን እንሰማለን። የእግዚአብሔር መንግስት ምንድን ነው? ጽድቅና ሰላም ነው፣ በመንፈስ ቅዱስ የሆነ ደስታ ነው እንጂ መብል ወይም መጠጥ አይደለም። ስለዚህ ስለ መብል ስለ መጠጥ አትጨነቁ። ቅድሚያ ደግሞ ምንም ፈልጉ አለ፣ ጽድቅና መንግስቱን የእግዚአብሔርን መንግስት ፈልጉ። እንዴት ነው የምንፈልገው? መፈለግ ማለት ምንድን ነው? እንግዲህ ስንፈልግ እንዴት ነው? በእግዚአብሔር ቃል ነው የምንፈልገው፣ በክርስቶስ ኢየሱስ በኩል ነው የምንፈልገው። ምክንያቱም ኢየሱስ ክርስቶስ የእግዚአብሔር የባህሪው ነጸብራቅ፣ የባህሪው ምሳሌ፣ የክብሩ ነጸብራቅ ሆኖ የተገለጠው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ራሱ ምንድን ነው? የእግዚአብሔር መንግስት ራሱ ክርስቶስ ኢየሱስ ስለሆነ፣ ስለዚህ በክርስቶስ ኢየሱስ ነው የእግዚአብሔር መንግስት የምናውቀው፣ ሰላምና ደስታ የምናገኘው። ለምን? ጌታ ኢየሱስ ክርስቶስ ምን አለ? እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። እኔ የምሰጣችሁ ሰላም ምንድን ነው? የራሴን ሰላም ነው የምሰጣችሁ። ሰላሜን እተዋላችኋለሁ፣ የእኔ ሰላም ደግሞ በእናንተ ውስጥ ይኖራል። የክርስቶስ ሰላም ምንድን ነው? እሱ ጽድቅ ነው፣ ፍቅር ነው፣ ምሕረት የተሞላበት ነው። ውስጣችን ተደላድሎ በእግዚአብሔር ደስ የሚሰኝ በመንፈስ ቅዱስ ሐሴት የሚያደርግ ሰላም ውስጣችን እንዳይናወጥ በምንም እንዳይሸረሸር የሚያደርግ ጽኑ የሆነ የክርስቶስ ኢየሱስ ሰላም አእምሮን ያልፋል። እንዲና እንዲህ ብለን የምንለካው አይደለም። ሰላም ይህን እተውላችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም። ዓለም ሰላም አላት፣ ግን የዓለም ሰላም ምንድን ነው? ጊዜያዊ ነው፣ በሆነ ነገር የተደገፈ ነው። ዓለም በምትሰጥህ ነገር ነው ሰላም የሚወሰነው። ሲሄድ ደግሞ የሰጠችህ ነገር ሲሄድ፣ ለምሳሌ ገንዘብ ስትሰጥ ዓለም ወይ ሰይጣን ሊሆን ይችላል። ዓለም የምትሰጠው ሰላም ገንዘብ ስትሰጥህ፣ ገንዘብ ባገኘህ ቀን ደስ ይልሃል፣ ባጣህ ቀን ደግሞ ይከፋል ማለት ነው። ስለዚህ ወይ ቋሚ ሰላም አይደለም ማለት ነው። የክርስቶስ ሰላም ግን የማይለወጥ የማይነቃነቅ፣ አሜን፣ በቃ ውስጣችን ላይ ተረጋግቶ የሚኖር ብዙ ወጀብ ሲመጣ ነገሮች ሲነሱ ወጀቡ ሲነሳ ምን ሲል የክርስቶስ ሰላም ውስጣችን ላይ ምን ይላል? ይጠብቀናል። አሜን። ኢየሱስ ክርስቶስ ጌታ ነው። ባንተ ታምናለች እና ባንተ ለምትደገፍ ነፍስ ፈጽመህ በሰላምህ ትጠብቃታለህ ይላል ኢሳያስ ላይ። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር የታመነ ሰው በእግዚአብሔር ሰላም ይጠበቃል። በእግዚአብሔር ታመኑ፣ በእግዚአብሔር ታመኑ። ኢየሱስ ጌታ ነው። በእግዚአብሔር ስንታመን በእውነት በአንተ ለምትታመን ነፍስ ፈጽመ በሰላምህ ትጠብቃታለህ። ስለዚህ ሰላም ማን ነው? ክርስቶስ ራሱ ነው። ባይዘወይ የእግዚአብሔር ቃል ሲናገር ይቅርታ፣ እንግሊዝኛ በማስገባቴ የእግዚአብሔር ቃል ሲናገር የሰላም አለቃ ይለዋል ኢየሱስ ክርስቶስን ራሱን። ኢሳያስ 6:9 ላይ የሰላም አለቃ
ስለ ሰላም ስለምናገር፣ ሰላም ክርስቶስ ነው። የሰላሙ አለቃ ራሱ ክርስቶስ ነው። እሱን ኢየሱስ ክርስቶስን ወደ ህይወታችሁ ወደ ህይወታችን ስናስገባ ነው ፍጹም የሆነው ሰላም የሚያገኘን። ፍጹም የሆነ ሰላም፣ በምንም የማይነቃነቅ በምንም የማይሸረሸር ፍጹም የሆነ ሰላም። የሰላም አለቃ ክርስቶስ በእኛ ውስጥ ሲኖር በቃ ኢየሱስ ጌታ ነው። ምንም ዓለም የምትሰጠው ሰላም ለእኛ ብርቃችን አይደለም፣ ወይም ደግሞ ለእኛ ምንም አይገርመንም። ምክንያቱም የሰላሙ አለቃ ክርስቶስ ኢየሱስ በእኛ ውስጥ ሲኖር እና ኢየሱስ ክርስቶስን ተቀበሉ እላችኋለሁ። ያልተቀበላችሁ ደግሞ ይህን ቪዲዮ የምታዩ ካላችሁ የሰላሙ ንጉስ፣ የሰላሙ አለቃ ክርስቶስ ኢየሱስ ሰላም ይሰጠናል። በውስጣችሁ ሆኖ ሰላም ይሰጣችኋል። ሰላም ጠፍቶባችሁ በገንዘብ በሰው በኩል በጓደኛ በኩል በትዳራችሁ በኩል በቃ አለ አይደለ ሰላም የምትፈልጉባቸው መንገዶች የተለያዩ ሙቪዎችን በማየት የተለያዩ የሆነ ደስታ የሚሰጣችሁ የሚመስል የዓለም ዘፈን፣ ጭፈራ፣ መጠጥ እንደዚህ አይነት ራሳችሁን አሳልፋችሁ ለሰይጣንና ለዓለም ሰጥታችሁ ሰላም የምታገኙ የሚመስላችሁ ወገኖቼ እላችኋለሁኝ፣ የሰላሙ አለቃ ኢየሱስ ክርስቶስ ምንም ሳታደርጉ አሜን፣ ምንም ሳንለፋ ምንም ሳንለፋ ወዶን ያዳነን ኢየሱስ ክርስቶስ ሰላምን ይሰጠናል። ሰላሜን እሰጣችኋለሁ ያለ ኢየሱስ ስትቀበሉት ሰላምን ይሰጣችኋል። የማይነቃነቅ ሰላም፣ ራሳችሁን መስዋዕት ሳታደርጉ ክርስቶስን ጀስት በመቀበል ብቻ የሚገኝ ሰላም ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እንግዲህ የእግዚአብሔር ልጆች ከሆኑ የእግዚአብሔር ልጆች ደግሞ የእግዚአብሔር ምንድን ነው? ሰላም ነው፣ ፍቅር ነው፣ ደስታ ነው። የእግዚአብሔር መንግስት ምንድን ነው? ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ነው እንጂ መብል ወይም መጠጥ አይደለም። ስለዚህ አበረታታችኋለሁ። ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ ተቀበሉ። ለዚህም ብቻ ለሰላምም ብቻ ሳይሆን ለዘላለምም ህይወት ጭምር ኢየሱስ ክርስቶስ ያስፈልጋል። ኢየሱስ ክርስቶስ የዘላለም ህይወት ስለሆነ ራሱ ዘላለም አምላክ ስለሆነ ራሱ ዘላለማዊ ህይወት ስለሆነ ኢየሱስ ክርስቶስን በመቀበል የሚገኘውን የዘላለምን ህይወት እንድትቀበሉ አበረታታችኋለሁ። ምክንያቱም ልጁ ያለው ህይወት አለው። የእግዚአብሔር ልጅ የሌለው የዘላለም ህይወት የለውም ይላል የእግዚአብሔር ቃል አንደኛ ዮሐንስ 5:12 ላይ እና በጣም የምወደው ቃል ነው። ልጁ ያለው ህይወት አለው። የእግዚአብሔር ልጅ የሌለው የዘላለም ህይወት የለውም እና በጣም የሚያስፈራም ደግሞ ደስ የሚያሰኝ ለእኛ ለዳኖች ማረጋገጫችን ነው። ላልዳኑት ደግሞ በጣም የሚያሳዝን ነው። ያልዳኑ ሰዎችን ሳስብ በጣም ነው የሚያሳዝኑኝ። ለምን ክርስቶስ ኢየሱስን እንደ ግል አዳኛቸው አድርገው ያልተቀበሉ እህቶችን ወንድሞችን ሳይ በጣም አዝናለሁኝ። ምክንያቱም ህይወት የላቸውም። ህይወት ያላቸው ይመስላችኋል እንጂ ህይወት የላቸውም። ተንቀሳቃሽ አስክሬኖች ናቸው። እኔ እንደዚህ ገልጸዋለሁ። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ተሳደብሽ እንዳትሉኝ ጌታ ኢየሱስ ክርስቶስ ምን አለ? በፈሪሳውያን በሰዱቃውያን በጸሐፍት እነዚህ ህግንም በሚያውቁ ሃይማኖተኞች መካከል ሆኖ ጌታ ኢየሱስ ራሱን ሳስተዋውቅ እኔ ሰላምን እሰጣችኋለሁ፣ እኔ ህይወትን እሰጣችኋለሁ፣ እኔ የመጣሁት የዘላለም ህይወት ልሰጣችሁ ነው አሜን እያለ ህይወት እንደሌላቸው ህይወት ማግኘት አለባችሁ፣ ዳግመኛ ልትወለዱ ያስፈልጋችኋል። እነዚህ ፈሪሳውያን ጸሐፍት የተባሉትን አስተማሪዎችን፣ ሃይማኖተኞችን፣ የሙሴን ህግጋት ጠንቅቀው የሚያውቁትን እነሱን ጌታ ኢየሱስ ክርስቶስ ምን ይላቸዋል? እኔ ነኝ ሰላም ይላቸዋል። ሰላም የላቸውም። እኔ ነኝ ህይወት ይላቸዋል። ህይወት የላቸውማ። ህይወት የሆንኩትን እኔን ተቀበሉ ይላቸዋል፣ ህይወት ስለሌላቸው። ስለዚህ እነሱ ምንድን ናቸው? ይንቀሳቀሳሉ እንጂ ሞተዋል ማለት ነው። የሞተ መንፈስ ነው ያላቸው። ኦልሬዲ በአዳምና ሔዋን ኃጢአት ምክንያት የሞተው መንፈስ እንደዛው ነው ማለት ነው። በሞተ መንፈስ እግዚአብሔር ማምለክ ስለማይቻል በዳነ እና በነቃ መንፈስ ስለሆነ ከእግዚአብሔር መንፈስ ጋር መገናኘት የሚቻለው በክርስቶስ ኢየሱስ ዳግም በመወለድ መንፈሳችሁ ከእግዚአብሔር ጋር ህብረት ልታደርጉ ያስፈልጋችኋል አለሁኝ። ይህን እንግዲህ እግዚአብሔር ቃል ነው የሚናገረው። ጌታ ኢየሱስ ክርስቶስ ዮሐንስ 3:3 ላይ እንደተናገረ ዳግመኛ ልትወለዱ ያስፈልጋቸዋል። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም። እንግዲህ ሁሌም የምናገረው ይህንን ነው። ኢየሱስ ክርስቶስ ይወዳቸዋል። አብ እንዴት ያለውን ፍቅር እንደሰጠን እወቁ። እኛ ቀምሰናል። ስለዚህ ያገኘሁት ሰላም ለምን ለሰዎቹ ሳይሆንም ለምን ይህን መንገድ አልናገርም
ብዬ ነው የመጣሁት ማለት ነው። ለምን ባልናገር ግዴታዬ ነው ወንጌል መናገር። ጳውሎስ ምን ይላል? ወንጌልን ብናገር በፈቃዴ ብናገር ብመሰክር ለእኔ አክሊል አለኝ፣ ሽልማት አለኝ ከእግዚአብሔር ዘንድ ከኢየሱስ ክርስቶስ ዘንድ አለ። ግን ባልሰብክ ባልናገር ግን ወንጌል እንደ ዕዳ ነው ለእኔ፣ ወየውልኝ ወንጌል ባልሰብክ አለ። እና እኔም በፍቅር ነው የምሰብከው፣ እኔ ፈልጌ እየሰበኩ ነው። ኢየሱስ ክርስቶስ ጌታ ነው፣ ባልሰብክ ወየውልኝ። ይህንን ያገኘሁትን እውነት ማለት ነው። ስለዚህ ብትቀበሉ ሕይወት አላችሁ፣ ባትቀበሉ የዘላለም ፍርድ አላችሁ። በልጁ በኢየሱስ ክርስቶስ የማያምን አሁን ተፈርዶበታል ነው የሚለው። አሁን ነው የሚለው። አሁን በፍርድ ውስጥ ሆናችሁ እየተመላለሳችሁ እግዚአብሔርን የምታመልኩ እንዳይመስላችሁ፣ ለራሳችሁ ተጠንቀቁ። ክርስቶስ ኢየሱስ የዘላለም ህይወት ነው። ኢየሱስ ክርስቶስ እኔ እውነት ህይወት መንገድ ነኝ፣ በእኔ ካልሆነ በቀር ወደ እግዚአብሔር የሚገባ የለም ብሏል። እኔ እውነት ነኝ ካለ ሌላው ውሸት ነው። እኔ ህይወት ነኝ ካለ ኢየሱስ ሌላው ሞት ነው። እኔ መንገድ ነኝ ካለ ሌላው ገደል ነው ማለት ነው። ለዚህ ነው እውር እውርን ይዞ ቢመራው ተያይዘው ገደል ይገባሉ ያለው። ሃይማኖት አይደለም ክርስቶስ ህይወት ነው። ሃይማኖት አይደለም ክርስቶስ ህይወት ነው። ህይወት ነኝ ነው ያለው። እውነት ነው፣ መንገድ ነው። በእርሱ ካልሆነ በቀር ወደ እግዚአብሔር መንግስት የሚገባ የለም። በሩ እኔ ነኝ አለ ኢየሱስ። እኔ በር ነኝ አለ። ሌላ በር የለም፣ ሌላ በር የለም። እኔ በር ነኝ፣ የበጎች በር እኔ ነኝ። በእኔ የሚያምን ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያን ያገኛል። ስለዚህ የበጎች እረኛ የሆነው ኢየሱስ ክርስቶስ እኔ እውነተኛ የበጎች እረኛ እኔ ነኝ ብሎ ራሱን በዮሐንስ ምዕራፍ 10 ላይ ያስተዋወቀልን ኢየሱስ፣ እሱን በመቀበል ነው ወደ እግዚአብሔር መንግስት የምንገባው። ደግሞም እውነተኛ እረኛችን ኢየሱስ ክርስቶስ ድምፁን የምንሰማው፣ ድምፄን ይሰማሉ፣ በጎቼን በስማቸው አውቃቸዋለሁ፣ ድምፄን ይሰማሉ፣ የሌላውን ግን አይሰሙም ያለው ኢየሱስ ክርስቶስ። በግ ከሆንን ነው ኢየሱስ ክርስቶስ መስማት የምንችለው። በግ የምንሆነው ደግሞ በዳግም ውልደት ነው። ዳግመኛ ልትወለዱ ያስፈልጋቸዋል። ሃይማኖት አይደለም ክርስቶስ ህይወት ነው። ተባረኩልኝ፣ እወዳችኋለሁ። እውነቱ ይሄ ነው። የእግዚአብሔርን ቃል አንብቡ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይወዳችኋል። እግዚአብሔር እንደወደዳችሁ ምላሽ ስጡ። ኢየሱስ ክርስቶስን አሳልፈው ሰጥቷችኋል። ያልተቀበላችሁ መቀበል አለባችሁ። ካልተቀበላችሁ በፍርድ ውስጥ ነው ያላችሁት። ኢየሱስ ክርስቶስ ይመጣል። ዳግም ሲመጣ የዳኑትን ያመኑትን ሊወስድ ይመጣል። ባላመኑት ላይ ሊፈርድ ይመጣል። እነሆ በሕይወት መዝገብ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ወደ እሳት ተጣለ ይላል። ወደ ገሃነም እሳት ነው የሚጣሉት ያላመኑ ሰዎች፣ በፍርድ ውስጥ ያሉ። አሁን እስከ መጨረሻው አላምንም ቢሉ መቼ እንዲመጣ ጌታ ኢየሱስ ክርስቶስ አይታወቅም። እንደ ሌባ በድንገት ነው የሚመጣው። አሁን እያወራኋችሁ ሊመጣ ይችላል። ይህን ቪዲዮ ከሰማችሁ በኋላ ሊመጣ ይችላል። ነገ ሊመጣ ይችላል። መቼ እንዲመጣ አይታወቅም። ስለዚህ ነፍሳችሁ ግን ልትድን ያስፈልጋታል ኢየሱስ ክርስቶስን በመቀበል። ተባረኩ፣ እወዳችኋለሁ። ስለምወዳችሁ ነው የኔ ምስራች የምናገራችሁ። ተባረኩልኝ። ጌታ ይወዳችኋል። ተባረኩ። ሰይጣን ውሸታም ነው፣ እግዚአብሔር ግን እውነት ህይወት መንገድ ነው።